ጤና ይስጥልን ዛሬ ማቅረብ የምፈልገው ነገር ስለ ዌር ስቴትመንት ይሆናል። እንግዲህ ላስት ታይም ሁለት ተከታታይ ቪዲዮዎችን ሰርቻለሁ። የመጀመሪያው from the beginning እንዴት መጀመር እንዳለብን ነው። የሳስ ፕሮግራም ራይቲንግ ኮድ ራይቲንግ actually it's not program። ሁለተኛው if clause if conditional clause በጣም ጠቃሚ conditional clause ነው፣ ግን በጣም complicated የሆነ ፓርት ነው። it's not complicated ለመጻፍ ጥቂት አስቸጋሪ የሚሆንና በወረቀት ላይ የነካክተን የሆነ መጻፍ ያለብን እንደ ስክራች ማድረግ ያለብን ነገር ነው ያን ከመስራታችን በፊት። ሌላው በዚህ ፓርት መናገር የምፈልገው አንድ ነገር ምንድነው፣ እነዚህ ፕሮግራሞችን አሁን ለምሳሌ የምጽፋቸው ኮዶች እነዚህ ብቻ ናቸው ማለት አይደለም። አንድ ነገር ለመስራት ይሄ ብቻ ነው ወይ ይሄን ፔስት ኮፒ በማድረግ ብቻ ነው አይደለም። የተለያየ ሰው በተለያየ መልኩ ሊሰራው ይችላል። አንድ ፕሮጀክት ዴታ ፋይል ከተገኘ በኋላ ያ ፕሮጀክት ለ20 ተማሪዎች ሲሰጥ 20 ተማሪዎች ኢንዲቪጁዋሊ የተለያየ ኮድ ሊጽፉ ይችላሉ። ነገር ግን ዋናው ነገር ምንድነው እንደተባለው የግራፉን ኤክስኪዩት አድርጎ የምናየውን ነገር ማየታችን የሳስ ፕሮግራም ላንጉዌጅ የጻፍነውን ኮድ አክሴፕት ስለማድረጉ that means no error no mistake አለመኖሩ። ሁለተኛ ሎንግ ፕሮሰስ አለመሄዳችን። ለምሳሌ 3-4 ኮዶችን ጽፈን ከዴታ ጀምረን ፕሮፕሪንት ያለው 3-4 ስቴፖች ምንሄድ ከሆነ ኮምፒውተሩን ቢዚ ነው እናደርጋለን። therefore shortest way ሊያስፈልግ ይችላል ማለት ነው። ስለዚህ አንደኛው በሎንግ ወይ ሄዶ ሊያገኘው ጽፍ ይችላል ያን የተባለውን ነገር ዴታውን አናላይዝ ሊያደርግ ይችላል። አዘር ደግሞ ባጭር ማድረግ ይኖርበት ያደርጋል ማለት ነው። ዲፈረንሱ እሱ ነው። ስለዚህ ይሄ as a general እንደዚህ ቢያስፈልግ እንዴት ነው መንጽፈው የሚለውን ለማሳየት ነው እንጂ ይሄና ይሄ ብቻ ነው ወይ ማለት አይደለም። የተለያየ ሰው የተለያየ ነገር መጻፍ ይችላል ማለት ነው። እኔ ያነበብኩትን ወይ ነው ማሳየው ማለት ነው። ሌላው እነዚህን ማሳያቸው ወርዶች ፕሮግራም ላንጉዌጆች ብዙ ጊዜ ከአርቲክል ያነበብኳቸውን እኔ በክላስ የወሰድኳቸውን ነው። ሁለቱንም እንደዚህ ያቀላቀልኩ ነው። ይሄ በጣም ጠቃሚ ይሆናል ያሰብኩትን ነው የራሴን ኖቶች ቼክ ማድረገው። እንግዲህ የተለያየ ሰው እንዳልኩት የተለያየ አርቲክል አንብቦ ነው ዌር ለምሳሌ በዚህ ኤግዛምፕል ብነሳ ዌር ስቴትመንትን በዚህ ራይቲንግ በሌላ መልኩ ነው መጻፍ ያለበት ሊል ይችላል። ግን ኢን ጀነራል the same area ነው የሚሆነው ሰው ማለት ነው የሚጽፈው። ብዙም ዝሮ ውጤቱ አንድና አንድ ነው የሚሆነው። so in general አሁን ጀነራል ይሄዝ ላይ መናገር የፈለኩት today where statement ነው። where statement በጣም ጠቃሚ ነው ለብዙ ነገሮች በጣም ጠቃሚ ስቴትመንት ነው። ከኢፍ ቀጥሎ as a conditional clause where if then else በባለፈው አይተናልና where is a little bit short and broad ነገርን መንካት ይችላል ማለት ነው። so where type there are three types of just the where we use. So types of where is the first one is where statement. The where statement data step line procedure line ሊሆን ይችላል። the where data set option ላይ ሊሆን ይችላል። the where clause and proc SQL QL ይሄም ራሱን የቻለ ፕሮግራም query language ነው፣ ግን where በዛ ላይ ያገለግላል ማለት ነው። so the syntax is identical whether
the statement is used as data step or the procedure. Say for example, the where statement syntax, whether it is on the proc or on the procedure, it's the same. ሲንታክሱ the same ነው። where ብለን ልንጽፈው የምንችለው ማለት ነው። ለምሳሌ ይሄ በዴታ ስቴፕ ሲስተም ላይ ያለው ነው የመጀመሪያው to create subset of permanent SAS data set ምን ለማለት ነው? በእርግጥ permanent of data set ስንጽፍ lib name or libref የሚለውን ነገር እዚህ በፊት አላየንም፣ ግን ላይብራሪ ውስጥ permanently ሴት ማድረግ ነው። ነገር ግን እዚህ ላይ የሚያሳየው ምንድነው ነው? እዚህ ላይ የሚያሳየው subset ለምሳሌ ዴታ ብዬ subset ሊሆን ይችላል or ዴታ ብዬ ሳም በባለፈው ካሳየሁት ቢሄድ ግሬድ ሊሆን ይችላል። እንደ ስሙን የፈለግነው መስጠት እንችላለን ብያለሁ። ሶ ከዚህ በፊት in data libref or in data set ከዶክመንታችን ውስጥ ከኤክሴል ሊሆን ይችላል ከተለያየ ነገር ኢምፖርት ያደረግነው ዴታ አለ ማለት ነው። ይሄ ማለት ከላይብራሪ ውስጥ ሊሆን ይችላል። ሶ ዴታ ሊኖርን ይችላል። ስለዚህ ይሄ ሶርሱ ነው። ሴት ስናደርግ የት ነው ዴታ ግሬድ የሚል ስራለኝ ስል የት ነው ሲል ሜቢ ላይብራሪ ውስጥ libref ውስጥ የነበረው in data in essence ወይም ሮስተር ከሆነ ለምሳሌ in ሮስተር ነው የኔ ሮስተር ነው ማለት ነው ያለው or any ፋይል ሊሆን ይችላል ማለት ነው። ይሄ በፊት ሴት ያደረግነው ነው። ሶ አክቹሊ ሊብ ኔም ማሳየት ይኖርብኛል። በሚቀጥለው ፕሮግራም ማሳየት ሞክራለሁ እንዴት ነው ፐርማነንት ዴታ የምናስቀምጠው የሚለው ማለት ነው። ሶ where the category variable of value እናስቀምጣለን። ምን ለማለት ነው? ለምሳሌ በስቱደንቶች ላይ ብንወስድ where the student grade in a sense letter A, B, C, D, where the student grade equals to A, just the value is A, or the total number ብንወስድ where the student or the total is the categorical variable and equals to 92 or 90 or greater than equal to 90 example just example ነው ግን in general እንደዚህ ብሎ ለመጻፍ ነው። so if no data step is required then you should simply process the subset directly to as a proc ለምሳሌ እዚህ ላይ ዴታ ስቴፕ ማስፈልግ ተሆነ ቀጥታ ፕሮክ ላይ መሄድ እንችላለን። ለምሳሌ libref ላይ ቢኖረን ይሄ ነገር ወይም የሰርተን ቢሆን ከሰራን ከዚህ በፊት ቀጥታ ከፕሮክ ላይ ይጀምራለሁ። ፕሮክ and as frequency data as frequency ለመስራት ማለት ነው and libref ከነበረው ይሄ ዴታ ሀዝ ላይ የነበረኝ or grade ማለት እችላለሁ። ግን most of the time ከዴታው እንዳደነሳና where the category variable that category variable equals to this the same thing but you see the data step is ignored here ማለት ቀርቷል because ካላስፈለገ ማለት ነው። እዛ በፊት ትራንስፎርም ታረግን already then table variable 1 variable 2 table በእንደዚህ አድርገህ ስራልኝ። ለምሳሌ ኬሚስትሪ ሁለት ቴብሎችን ቢሆን እንደዚህ ሰራሁት የተለያዩ ክላሶችን ቢሆን ወይ ለኬሚስትሪ እና የማቴማቲክስ ክላስ ማቴማቲክስ ክላስ and ኬሚስትሪ ክላስ ስራልኝ ልል እችላለሁ። ሴም 1 year የሆነ ስቱደንት ሮስተር እየሰራሁ ቢሆን ማለት ነው። then run is run የተለመደ ያው ኤክስኪዩት አድርግልኝ ነው። ኦኬ ሌላው ስፔሻል ኦፕሬተርስ የሚባሉት ደግሞ ምንድነው? ለምሳሌ እዚህ ላይ ያየሁት ከአርቲክል ምንድነው select the drag name ብለን drag name with a በa የሚጀምር drag name አድርግልን ብንል ስቴትመንቱ እንዴት ነው? where the drag name በቴብላችን ላይ drag name የሚል ቴብል ላይ መኖር አለበት። አክቹሊ እንደ ኮለመን ያን መርሳት የለባችሁም። ይሄ ካፒታል ሌተር የምጽፈው ሊትራሊ ምን ማለት ነው? የሲንታክሱ ነው የሲንታክስ ወርዱ ነው። ይሄ ደግሞ ኦልሞስት የካታጎሪካል
ቫሪያብሉ ወይም ኮለመኑ ላይ ያለው ማለት ነው። ሶ where a drug name contains a ብዬ ብጽፍ ለምሳሌ አስፕሪን አድቪል ሚል መድኃኒት ሴሌክት ሊያደርግልኝ ይችላል ማለት ነው። but so ቮልማክስ ሚልም ሊያወጣልኝ ይችላል። ምክንያቱም አዚትሮማይሲን ግን ሊያወጣልኝ አይችልም። ምክንያቱም ይሄ በጣም አንዳንዴ ኬስ ሴንሲቲቭ ነው ስለሆነ ነው ብዙ ጊዜ ላይሆን ይችላል። ግን most of the time ኤ ብለን እንትን ብናደርግ ኤዎችን ሊያወጣልን ይችላል ማለት ነው። where the drug name contains where variable and contains ብንጠቀም ማለት ነው። ሌላው select missing values ይሄ በጣም ኢምፖርታንት ነው። ለምሳሌ የሰራነው ኤክስፐሪመንት ሊኖር ይችላል። በሰራነው ኤክስፐሪመንት ውስጥ የሚሲንግ ቫልዩዎችን እንደ ዜሮ ኮንሲደር አድርጎ ሊወስድ ይችላል ማለት ነው። ነገር ግን ቴክኒካሊ ፓርቲሲፓንት ሚስ አድርጓል ወይም ድሮፕ አድርጓል ፓርቲሲፔሽኑን ለመውሰድ ክሊኒካል ትሪትመንቱን ለመውሰድ ማለት ነው። ስለዚህ ያ ሚሲንግ ቫልዩ እንደ ሚሲንግ ቫልዩ ካልያዝነ ሪዛልቱ ዜሮ ማለትና ሚሲንግ ቫልዩ በጣም ዲፈረንስ አላቸው። ዜሮ ማለት ወይም የወረደ ነምበር ማግኘት ያ ፓርቲሲፔት አድርጓል ግን የተመዘገበው የድራግ ኢፌክት በጣም ዜሮ ነው ኦር ኒውትራል ነው ከፕላሲቦ ኦር ኮንትሮል ጋር እኩል ነው ልንል እንችላለን። ነገር ግን ሚስ ከተደረገ ግን ሌላ ሲናሪዮ ነው። ለምን ሚስ ከተደረገ ሰውየው ኦልሬዲ ድሮፕ አድርጓል። ምንም ሌላ ኬዝም ቢኖረው እሱ ሁለቱን በዴታ አናላይሲስ እንደ ሴም ፕሌስ ማየት አንችልም። so where the treatment is missing treatment group ለምሳሌ ባይኖር where the treatment is missing ብለን መጻፍ እንችላለን። the same syntax ቅድም እንደጻፍ ነው ከፕሮኩ ላይም ሆነ ከዴታው ላይ when the treatment is missing blah blah just put dot or put blank ማለት ነው። where the treatment is null ሁለቱንም ሲንታክሶች at the same time መጠቀም ይችላል። ሚሲንግንም ነልን ስለዚህ ለካታጎሪካል ቫሪያብልም ሆነ ለኑሜሪካል ሁለቱም ይሰራሉ ማለት ነው። so select values not equal to 65 say for example ማለት ብንፈልግ where say for example this is the speed limit of the car በሲቲ ውስጥ በሃይዌይ ላይ ከ65 በላይ የሄዱትን ሴሌክት አድርገው አውጣልን ብለን ብናስቀምጥ የካሜራችን ኦርደር ብናረግ እንደማለት ነው። where the speed limit is greater than 65 or less than 65 ማለት እንችላለን depending on just the situation እንደምንጠቀመው ነገር so where the speed limit is not equal to ማለት ይቻላል። greater than or less than ማለት ምን ማለት ነው? በሌላ አባባል not equal to means 65 አይደለም either greater or either less ማለት ነው in e so or greater than is እዛ በላይ ከሆነ so either this depending on the situationችን እንዳልኩት መጠቀም እንችላለን። is repeated የሆነ ነገር ነው። so select ኤጅን አሁን ብንወስድ በ34 እና በ18 አመት መካከል ያሉትን ሰዎች ማግኘት ብንፈልግ ምንድነው ማለት የምንችለው? whereን እንዴት ነው የምንጠቀመው ነው እዚህ ላይ where age between 18 and 34 you see this end is the syntax you will see it on the SAS studio in between also the syntax you will see it green line with this kind of color the light blue color ወይም በብሉ color ይጻፋል where የሚለውም እንደዚህ light blue just ስፔሻል ኦፕሬተር የሚለው ዊንዶው የጻፉት የሚመስል አይነት ይኖረዋል ማለት ነው በሳስ ፕሮግራም ላይ ስንጽፍ ሲንታክስ so ሌላው ምንድነው ሳስ እነዚህን አይጠቀምም ይላል it's not that much important so the syntax of where data set option is called where equals ነው የሚባለው the syntax in general ስናየው ማለት ነው so the data name ለምሳሌ where in bracket data name data set name ጽፈናል where ካልን በኋላ in bracket where the where expression we gonna put for example the data subset and merge
ለምሳሌ ዴታ ሳብሴት ያልነው የመጀመሪያው ኔሙ ቢሆን ማለት ነው። ቅድም እንዳልነው ዴታ ብለን grade of students and merge የምታደርግልኝ where age equals to 35 and in bracket like this, and another chemistry student data where you know, in this case grade ስላልኩኝ just where the chemistry result equals to passing or just like more than 80 ማለት ይችላል። ትሪትመንት ከሆነም ደግሞ እንደዚሁ ነው። በትሪትመንት አሁን ለምሳሌ ወስደነው ቢሆን እድሜያቸው ከ35 በላይ የሆኑ እና and በትሪትመንቱ ትሪትመንት ግሩፕ ያገኙ ለምሳሌ ኮንትሮል ያላገኙ ሴሌክት ማድረግ ይችላል ማለት ነው። ስለዚህ መርጅ ሳረግ ኦኬ ትሪትመንት ያገኙትን እድሜያቸው ከ37 ዓመት በላይ የሆኑትን ሴሌክት አድርገውታል ማለት እንችላለን ማለት ነው። just as a subset በዴታ ውስጥ ምን ልናወጣ ፈልገን ነው ማለት ነው። ሶ ከዛ ወደ ምንድነው የምንሄደው? ሳስ ስቴትመንት አለ ራን ነው የምንሄደው። ሶ ሶርት አክቹአሊ ህዝ ላይ ባይ አለ። ሶርት ባይም ሊመጣ ይችላል፣ ከመርጅ በኋላም ሊመጣ ይችላል። ዛሬ ማሳየት የፈለኩት የዌርን ስለሆነ ብዙም መርጅ ላይ አትኩሮት መስጠት አልፈለኩም ማለት ነው። ሌላው ጀነራላይዝ ለማድረግ ዌርን ለመጠቀም እንደተናገርኩት በፕሮክ ስኩዌር መጠቀም እንችላለን። create table as select from libreef where value አይተናል ቅድም and እነዚህ ነገሮች most of the time ተመሳሳይ ነገር ነው። the proc print from data this is ከproc ብንነሳ the data name ይኖረናል ቅድም እንዳልነው library name where greater than equal to less than equal to less than greater than value and then value መጠቀም ይችላል just to generalize. And the var means the variable is x y z እነዚህን ሴሌክት አድርገን ለምሳሌ በስቱደንት ከባለፈው ሳምንት ስትሬትሊ ኮንቴንት ሁለትን ለማድረግ ኮንሲስተንትሊ ለመቆየት አይዲያውን ለማድረግ የስቱደንት ግሬድ ቢሆን ያየን ያለ ነው። well አይዲውን አቆይልኝ ከመቶ ያለውን አቆይልኝ እንደ just እነዚህን ሴሌክት አድርግ ዘረስ አልፈልግም but print የምታደርገው ዴታ where the grade are greater than or equal to 90 ይሄ ለምሳሌ ይሄኛውን total ቢሆን x say for example the total grade of the student is greater than or equal to 90 ከዚህ በላይ ያለው እንዳማራጭ ሌሎችን መጠቀም እንችላለን ለማለት ነው። 90 is the value ብዬ ባስቀምጥ and run ባደርግ ካለ ዴታ ላይ የምንፈልገውን ሴሌክት አድርጎ ያወጣል ማለት ነው። that's the basic use of where statement. The other one also the proc frequency table እንዲያወጣልን ነው። the same thing data name እናስቀምጣለን by table y times z ማለት it's not times y by z ማለት ነው just the table y by z ነው ባሉት ካታጎሪ variable ነው y in the column side z in the horizontal side this y is in the vertical side አስቀምጥልኝ ነው and run ማድረግ እንችላለን። and proc frequent data name where z is greater than the same thing ማስቀመጥ እንችላለን but the difference is here y by z table in y by z ብለን አስቀምጠናል it's the same thing the only thing is this equal sign and the other is proc print data name where x is less than value var y z x y z ለማስቀመጥ ይችላል። እነዚህ ሴሌክት አድርገን አውጣለን ከተዘረዘሩት ውስጥ because ሁሉንም ኮለመን ውስጥ ያሉትን ነገሮች ኢንታየርሊ ማድረግ ላይኖርብን ይችላል ማለት ነው። ሌላው ሚሲንግ ቫልዩን ቅድም ስንናገር ኤክስክሉድ ለማድረግ በሌላ አጻጻፍ መልክ ምን ማድረግ እንችላለን? where x ለምሳሌ greater than 2 ብንል greater than 90 ብንል
wasn't ready አልነበረም 90 ብንል and the x value is just like this shift over this sign equals to dot ማለት ኑሜሪካል ቫሪያብል ሚስት የሆነ መሆኑን አሳየን ነው ስለዚህ በእንደዚህ አይነት መልኩ የተቀመጠውን በሙሉ ያሳያል x ከ90 በላይ ሊሆን ይችላል እና x የሌሉት ማለት ፈልግ ኦሬልስ ደግሞ በጣም ዝቅተኛ ነምበሮችን ማየት ከፈለኩኝ ተማሪዎች ድሮፕ አድርገው የወጡ ተማሪዎችን ማወቅ ከፈለኩኝ ከ90 በላይ ሳይሆን almost ከ20 ግሬድ በታች ያሉት የኤክስ ዋጋና ጭራሽም ያልወሰዱ በዶት የተቀመጠ ሚስ የተደረገው በማስቀመጥ ይችላል በስቱደንቶች and ይሄኛው ከቴብል ውስጥ ምንድነው ለምሳሌ ግሬድ ልጽፍ ይችላልው ግሬድ and total and id ብዬ ልጽፍ ይችላል that's you know the students ስናየው ማለት ነው and then so the print data where the same thing make the same thing በሌላ ነገር ብንሄድ ለምሳሌ patient id okay patient id ሊሆን ይችላል and the patient id age and the other x may be treatment ሊሆን ይችላል ማለት ነው እንደዛ so the proc means just like to summarize ይሄ ምንድነው summarize means proc means data out ስንጠቀም ምን ማለት ነው አዲስ ነገር ኢንትሮዲዩስ እያደረኩ ነው actually እዚህ ላይ whereንም አብረን እንጠቀማለን ከዚህ ጋር ለማለት ነው where ስለሆነ ማሳየው deeply so ምን ማለት ነው እዚህ ላይ means እንጠቀም where the treatment 35 አመት በላይ የሆኑ ሰዎችን or treatment group 1 የሆነውን ሰው ፈልግልኝ ካልኩ በኋላ ከስከ ሰንጠረዥ ውስጥ ካወጣው በኋላ የዛንን means ይሄ means የሚያሳየው ነገር ምንድነው standard deviation and variance and minimum maximum mean median እነዚህ ቤዚክ የሆኑ ስታቲስቲካል ቫልዩዎችን ፕሪንት አድርጎ እንዲያወጣልኝ ነው እንትን የሚያደርገው ማለት ነው so mean የሚለው ነገር means የሚለው ነገር በጣም ሰመራይዝ ለማድረግ ነው ማለት ነው ነገሮች ሰመራይዝ ለማድረግ ነው so እዛ እንሄዳለን instead of this by treatment or by grade ማለት እንችላለን depending on እንዳለ ነው summarize you know just like mean data we can say the same thing or እንደዚህ መጻፍ እንችላለን the block mean data name where x equals to this say for example x equals to 4 or x equals to 5 ምን ማለት ነው ሚኑን አውጣልኝ x ያልነው ቫሪያብላችን ማለት ነው ቫሪያብላችን የተቀመጠው ለምሳሌ ይሄ x ነው ትሪትመንት ወይም ግሬድ ቢሆን equals to 3 equals to 4 equals to 5 ማለት ከ3 እስከ 5 ማለት ነው በሌላ አባባል either 3 ከሆነ or 4 ከሆነ or 5 ከሆነ ያ ማለት ከ3 እስከ 5 ማለት therefore ምንድን ማድረግ እንችላለን እንደ other word flexible እንዴት flexible እንደሆነ ለማሳየት ነው where between equals you know just like less than the 3 is less than or equal to that means including 3 there is x in between and including 5 that means from 3 to 5 mathematically ስንጽፍ እንደዚህ ነው የምንጽፈው እዚህ ላይ ማሳየት የፈለኩት ምንድነው ሳይኖች እንዴት እንጠቀማለን ነው ይሄ ማቴማቲካል ኖሌጅ እና በምንለው ነገር በውስጣችን ተንሰራ ስለፈለግነ እኛ ነን የምናውቀው but እንዴት ነው ከዚህ ላይ ማሳየት የምንችለው just
you see equal to በኖርማል ማቴማቲክስ ቢሆን under greater than sign just we're gonna put some slash some underscore sign at the bottom but በሲንታክስ ግን ስንጽፍ ይሄ ማለት ምን ማለት ነው 3 less than equal to that means including 3 x and x less than equal to 5 that means between 3 and 5 that means including 3 and including 5 ማለት ነው so the price or the effect or the grade whatever you want the variable then you're going to tell so አዝ ላይ መናገር የፈለኩት ስትራክቸሩን ነው ፕሮ ካለ ሚን ስንል just basic statistics ነው የምንናገረው where the values ነው ምን ላይ የምናወራው በየትኛውን የማንም ቫልዩ ነው የምናወራው ዘንድ ቀጥለን የቫሪያብሉ ቫልዩን እናወራለን ማለት ነው እንግዲህ የዚህ የኮምፒውተር አጻጻፍ የሳስ አጻጻፍ sequential ፕሮሲጀሩን የጠበቀ ነው መጀመሪያ day 1 ሳስተምር subject verb object እንዳለው ሁሉ just ስንነሳ always ከኦብጀክት አይደለም የምንጀምረው ከሰብጀክት and verb and object ነው በእንግሊዘኛ ስትራክቸር እንደዛ ሁሉ ይሄ አካሄዱ በትክክል መሆን አለበት say for example ይሄ where የሚለውን ከvar በኋላ ብናስቀምጠው var ብለን ብናስቀምጠው it will not work so ምንድነው ፕሮሲጀራል ሚስቴክ ሊኖር ይችላል ማለት ነው so this is structure ለማሳየትና እንዴት መጠቀም እንዳለብን ለማሳየት ነው or the proximate data where in 3 4 5 እንደዚህ ማስቀመጥ እንችላለን this is different form that's why የተለያየ ስቱደንት የተለያየ ነገር ሊጽፍ ይችላል ለምሳሌ ለኔ ይሄ ይቀለኛል where in x 3 4 ቀላል ነው አይደል ሶስቱም በባንድ ላይ ማስቀመጥ ማለት እንደም the same thing so ይሄን ይመስላል ዛሬ በሚቀጥለው ሌላ እንትን አሳያለሁ ግን ዛሬ ለምሳሌ ወደ SAS ፕሮግራም ገብቼ where አንድ ኤግዛምፕል ማሳየት ፈልጋለሁ በባለፈው ሳምንት ከተማርነው ዴታ መውሰድ ፈልጋለሁ የስቱደንትስ ኔም say for example last time የስቱደንትስ data ከዚህ ላይ ወስጃለሁ okay and copy ላድርግና yeah let's take from here okay copy and new program then control V okay so property data grade and then run and then it's date good so I have 15 students here I think let me make it big and last time ካላሳየኋችሁ ነገር ይሄን ዴታ ማልፈልገው ከሆነ ይሄ ነገር ምንድነው ማክሲማይዝ እና ሚኒማይዝ ሽሪንክ ማረጊያ ነው just make it full screen ለመጠቀም ዴታችሁ ማትፈልጉ ከሆነ እንደዚህ ማድረግ ትችላላችሁ therefore ይሄን ብታዩ ምንድነው የሚያሳየው የ15 ስቱደንቶች ስም አለኝ የ15 ስቱደንቶች ጾታ አለ ሚድ ኤግዛም ፋይናል ኤግዛም and ቶታል ኤግዛም ነው ቅድም ካልነው ከሳብሴት ውስጥ ለምሳሌ ያ always የተለመደውን ነገር የምናየው ነገር ምንድነው ኤረር የለም ዋርኒንግ የለም ያ ኖትስ አለ ሪዛልቱ ቆንጆ ቴብል ነው and then ይሄን ይመስላል ማለት ነው as it is የባለፈው ሳምንት ሴት የተደረገ ነገር ስለሆነ የወሰድኩት ይሄን ስላሳየው ማለት ሌላ መሄድ አያስፈልገኝም so ምንድነው አሁን እዚህ ላይ መጻፍ የፈለኩት where statement ነው ለምሳሌ በዴታ ሴት ከሆነ አዲስ ዴታ ሴት ለምሳሌ በፕሮክም በዴታም በሁለቱ መስራት ስለምችል ለምሳሌ አዲስ ልጀምር now not ልወስድ እችላለሁ I am practicing think where
syntax statement ብዬ just note ለመለየትም ነው። So let's say data and data name ምን ልበለው? Use, let's make it small letter, use where. Yeah, let's just say and ዴታ ካልኩኝ በኋላ ከየት ነው ዴታው ማመጣው ምናምን ብሎ ይጠይቀኛል። ሶ ምን ሰራው ይሄን ያልነው አያውቅም የት እንደምንወስድ። ሶ ተግሬድ ነው ለማለት let's say set from okay እዚህ ላይ ማሳየት የምፈልገው ነገር set ብዬ ከግሬድ ነው ልበል። ከሴት በኋላ እንዴት እንደማይሰራ ላሳያችሁ። ከግሬድ ነው። good ከዛ በኋላ where ልጻፍ where ካልኩ በኋላ where variable, the variable is total is greater than or equal to 90 and yeah, and run. Let's do it. Okay. So error no, result yeah would be proc አላለም ስሞች ወጥተዋል። so here the nameዎች ወጥተዋል። ለምሳሌ እዚህ ላይ ሲታይ maybe ቶታሊ ሁሉም ማየት ካልቻላችሁና ግልጽ ካልሆነ or ግልጽ ነው ለነገሩ id 1 id 0 3 those IDs by name እንደዛ አይነት ሰዎች but ከ90 በላይ ያሉትን ሴሌክት አድርጎ አውጥቶልናል ማለት ነው። አሁን thousands of student ቢኖረን የመጨረሻውን እንደዛ አድርገን ልናወጣ እንችላለን ማለት ነው። እነዚህ ነገሮች በመጻፍ that's one of ከሳብሴት ላይ where እንደምንጠቀም እያሳየው ነው ማለት ነው። ስለዚህ ይሄን ይመስላል አንዱ ወይ just to make it proc print ብለን ብናየው proc print data equals to yeah data equals to data match ምንድነው ብለን ያለው where use where yep use where use where okay so የሁለቱን ማየት እንችላለን። የሁለቱን ልዩነት ማየት እንችላለን። so የመጀመሪያው እንደዚህ ነው፣ ግን ከ90 በላይ ያሉ ተማሪዎች እንደዚህ ይሄን ይመስላል ማለት ነው። ሴሌክት አውት አድርጎ ያሳየናል ከላይ እስከ ታች ያለው። ከ15 ተማሪዎች ኦልሞስት 8 ተማሪዎች ከ90 በላይ አግኝተዋል ማለት ነው። one of the subset ሲሆን ማለት ነው። ሌላው subset ሳይሆን as a proc በproc ደግሞ ወደ ታች ወርደን እንይ። ሲምፕሊ ከproc እንነሳ። proc so proc ያ አሁን ከproc ብንነሳ proc data equals to proc print በprint form ይሁን print data equals to grade grade ከቶታሉ ማለት ነው from the total ምንም አይነት አሁን ይሄ ዴታ ሴትን አልተጠቀምንም ማለት ነው። where again okay 6 this time ደግሞ 6 እንይ f equals to f
ሴክስ ላይ ኤፍ የሆኑ ፊሜሎችን and total equals to greater than or equal to 90 again እንደዚህ ማለት እንችላለን then run okay let's see that's it so you see if only if students are Blaine, Danae, Elizabeth, Zamu, Zahara, those are F but they have as you see just 90 100 196 95 so that's we just directly from the proc data because as ላይ አሁን ዴታ ብለን ዴታ ያረግነው ነገር የለም ዴታው ከላይ ከቶታሉ ካለን ነገር ላይ ነው ምንነሳ ኦሬዲ ዴታው ነበረን ስለዚህ በዚህ ታይም ዲፈረንሱ ምንድነው ግሬድ ከሚባለው ኔም ነው ወስደው ግሬድ የሚባለው ኔም ይሄን በሙሉ አጠቃሎ ሁሉን ይይዛል but ይሄኛው ቅድም ህዝ ላይ ዲፈረንስ ዩዝ ዌር በየስነሳ ግን as a new data set ክሬት ያረኩ ነው ሴቲንግ ግን የመጣው ከዴታ አሁን ከዚህ ነው ያርኩ ነው ስለዚህ you see one step the data step ህዝ ላይ ነው ያለው data set step ህዝ ላይ ነው ያለው then the rest from here to here is a proc step but right here ሁሉም proc step ነው proc print ላይ ነው ያለው print አድርግልኝ አልኩ where ሚለው ሲመጣ ያያችሁ ከሁለቱ ፖይንት ላይ ማለት ነው okay and the other one summary በጣም ለስታቲስቲክስ አስፈላጊ ስለሆነ ለምሳሌ proc means and means data equals to grade good ካልኩ በኋላ where grade total where total is greater than 50 or 60% በላይ የሆኑ ሰዎችን እንያቸው እስቲ ማለት ነው ዘንድራን run ምን ይመስላል ነው run just generally the means just ምን እንደሚመስል ለማሳየት ነው means ስንጠቀም ምን እንደሚመስል ለማሳየት ነው okay look the mid exam በተመለከተ almost normal 14 ነምበሩ 14 ነው and ከዛ በላይ ያሉት almost ከ15ቱ ማለት ነው so mean average በmid exam you see 35.4 ነው በፋይናል ኤግዛም 52.64 this ነው ቶታሉ 88 ነጥብ ምናምን ነው average mean ወስዶ ማለት ነው standard deviation the same thing for a mid exam this for final this for total this those are results actually so minimum 23 ነው for mid maximum 40 ነው for final minimum 40 ነው maximum 60 ነው for total minimum 70 ነው maximum 100 that's you see the mean procedure as statistical እንትን ላይ ፕሪንት አድርጎ ያወጣል ማለት ነው so think about ይሄ ትልቅ ዴታ ቢሆን ትልቅ multiple thousands row ያለው ዴታ ቢሆን እንዴት መጠቀም የምንችለው ኮድ the same አንድ አይነት ነው ማለት ነው now ለዛሬው የዌር አጠቃቀምን አሳይቻለሁ እንደተናገርኩት የተለያዩ ሰዎች በተለያየ መልኩ ሊጽፉት ይችላሉ just እኔ ያነበብኩትን የኔን ያሳየሁት ጥያቄ question አስተያየት ኮሜንት ካለ በጣም ደስ ይለኛል አመሰግናለሁ